ስምና የት እንደምትማር ትነግረናለህ? ኦኬ እንግዲህ ለለተማሽ ባላለው እሺ ቶርታክ ተማሪ ነኝ አዳማ ከተማ ኤክሴል አካዳሚ መልካም እሺ ጎበዝ ተማሪ እንደሆንክ ሰምቻለሁ ጥሩ ሰነ መግባርም እንዳለህ አውቃለሁና መጀመሪያ ጎበዝ እንድትሆን የሚያነሳሳህ ነገር ምንድነው ቤተሰቦችስ በትምህርት ዙሪያ እንዴት ይረዱሃል ይሄንን በታብራራለን ኦኬ ማለት እኔ ከምንም በላይ ቤተሰቦች ሰፖርት አድርጉኛል ማለት ከልጅነት ጀምሮ በይበልጥ ደግሞ አባቴ አብሮኝ ያጠናል ሚያል ጥያቄ ጠይቀኛል እና ማንኛውም ነገር ላይ ከጎን የሆነ ሰፖርት የሚያደርገኝ እሱ ነው እና ሞር የቤተሰቦቼ እገዛ አለበት ብዬ አስባለሁ መልካም ክላስ ውስጥስ መምህራኖችን እንዴት ነው የምትከታተለው ኦኬ ክላስ ውስጥ እኔ ብዙ ጊዜ ከክላስ አለም ክላስ ሞክራለሁኝ ሞስት ያ አንከር ማለቻ ግን ከዛ ባለፈ ሞር አስተማሪዎች አስተምር እየተከታተለው ከሰሾች ነው ትይዛለሁኝ እንደዛ ማለት መልካም እሺ ያው ኢንተራንስ ፈተና ደግሞ ያው ከ9ኛ ክፍል ጀምሮ እንደሚመጣ ይታወቃልና አንተ እስኪ ከ9ኛ ክፍል በፊት እንዴት ነበር ውጤት ካብሬጁ እንዴት ነበር ኤክሴል ደግሞ ከገባህ በኋላ ትምህርት ቤቱም ከባድ እንደሆነ ተማሪዎችን ለማብቃት ጥረት እንደሚያደርጉ ሰምቻለሁና እንዴት ነው በዛ ቆይታስ እንዴት ነበር አብሬጅህ ምን ይመስላል የሚለውን ብትነግረን ኦኬ በፊት እስከ 8ኛ ክፍል ኮሌጅ ውስጥ ትምህርት ቤት ነበር የተማርኩኝ እና ለ9ኛ ክፍል ነው ዲሲ ትምህርት ቤት የገባሁት እና ያ ታይም ላይ ማለት ብዙ ነገሮች ለኔ ለውጥ የነበረበት ታይም ነው አሁን እስከ 8 ድረስ በአማርኛ ነበር ስንማር የነበረው 9ኛ ክፍል ላይ በእንግሊዝኛ ናት አንድ ስማለ ከሁለተኛ ደግሞ ሞር ኤጀንሲን አካዳሚ ላይ ማለት ከዛ የሚል ለየት የሚያደርገው ነገር ኮምፒቲሽን አለ ከዛም አስተማሪዎቹ በጣም ጠንካራ ጠንካራ አስተማሪዎች ናቸው ፈተናውም ጠንከር ያለ ነው እና ያን ቻለንጅ ታይም ነበረ የ9ኛ ክፍል ሞር እንደዛውም ሆኖ ያንን አልፌዋለሁ ማለት 9ኛ ክፍል ላይ ዘኩን አንደኛ ነበር የወጣሁት ኦልሞስት አቪሬጂ ወደ 91.6 አካባቢ ነበረ አቪሬጂ 10ኛ ክፍል በተመሳሳይ ሞር እስከ 12 ድረስ መልካም በጣም ነው ደስ የሚለው ምንድነው ወደፊት መሆን የምትፈልገው ኦኬ እኔ ፈጣሪ ቢፈቅድ እና ጉማር ደስ የሚለኝ ኤሮስፔስ ኢንጂነሪንግ ነው ያው ማለት ከልጅነት ጀምሮ ሳስበው የነበረ ነገር ነበረ ይህ ትምህርት እና ኦር ደግሞ ሜቢ ባይሳካ ምናልባት ኤሌክትሪካል ኢንጂነሪንግ የመማር ፍላጎታለኝ መልካም በነገራችን ላይ እኔም ኤሌክትሪካል ኢንጂነሪንግ የተማርኩት በጣም ደስ የሚል ፊልድ ነው እና ላቀድከው ነገር ምን ያክል ዋጋ እየከፈልክ ነው ወይ እንግዲህ ያው ማንኛውም ሰው የሆነ ያክል ክል ይኖረዋል እና ግዛሚነትም ላቀድረው የተወሰነ ያክል ያው መስዋዕትነት ይከፈላል እና እኔ ያደረኩት ነገር የሚለው ምንድነው አሁን ወደፊት አፕሬ ማድረግ የሚፈልገው ፊልድ የሚፈልጋቸው ኳሊፊኬሽኖች አሉ ለምሳሌ ያክል ኤሮስፔስ ኢንጂነሪንግ ከሆነ ማትና ፊዚክስ ላይ ጥሩ ውጤት ይፈልጋል እነዛ ሳብጀክቶች ላይ ሞ ታይሚንግ ዲቦት አድርግ ይሰራለኝ ማለት ነው ያንን ቆጥረዋለ መልካም እሺ የጥናት ዘዴስ እንዴት ነው አንዳንድ ተማሪ ቀን ማንበብ ነው የሚወደው አንዳንዱ ማታ ነው አንዳንዱ ለሊት ተነስተው ነው የሚያነበው እና አንተ እንዴት ነው የምታጠናው ይሄን እስኪ ብትነግረን አክቹሊ ማለት ከሰው ወደ ሰው ይለያያል ግን እኔ ማጠናው ሞራስ ከ9 ሰዓት ሲሆን የምንማረው ከ9 ሰዓት በኋላ ትንሽ ማንበብ ስለሚከብድ ያው ስለሚደክም ከ11 ሰዓት ጀምሮ እስከ 1 ሰዓት አካባቢ ተኛና ለምን ካንሳት ጀመርክ ከለንዚቲን ሰብሰባ ማለት ነው ግን ማለት እኔ ያ ታይም ላይ ሞር ዲተርሚን ማኑበት ሞር ኢፌክቲቭ ሆኝ ማኑበት ሳትሮ ያን ታይም ብቻ ግን ማለት ሌሎችም ልጆች እንደኔ ማለት ኢፌክቲቭ ሆኖ የሚያነቡበት ታይም ቢመርጡ ላይክ ለምሳሌ አንዳንድ ሰው ወይ ማምሸት የሚችል ይኖራል ማለት ደግሞ ማይመጣ ከዛ ደግሞ አንዳንድ ሰው ደግሞ ላይ እንደዚህ የሚያስቸግረው ሰው ሊኖር ይችላል ለምሳሌ በጊዜ ታኝቶ ደግሞ እንደኔ ማለት ተነስተማምሩ የሚችሉ አይነት ሰዎች አሉ ሶ
መልካም እሺ አሁን ያው ተማሪዎች ከዚህ ላይ የሚማሩት ብዬ ማስበው አንተ ከ11 ጀምሮ እስከ 1 ሰዓት ተኛለህ ከአንድ ሰዓት ተነስተ እስከ ማታ 9 ሰዓት ለማጥናት የሆነ ሞራል የሚሆነ ነገር ያስፈልጋል እንድትነሳሳ የሚያደርግ ነገር ያስፈልጋል ምክንያቱም እንቅልፍን መስዋዕት አድርገህ ነው ዛጋ የምትቀመጠውና ማንም ተማሪ እንዲ ቢያነብ ጠንክሮ ቢሰራ ጎበዝ ይሆናል ብለ ያሰበበት ይደርሳል ታስባለህ ኦኬ ማለት አይ ካለን በላይ ማለት ረጅም ሰዓትም ማጥናት ሳይሆን ማለት ጊዜን ኢፌክቲቭሊ መጠቀም ያስባለሁ አሁን እኔ ያለዛ አንድ ሰዓት ከዚህ ሰዓት ያለው ታይም ላይ ሞር በተሻለ መጠን ዲስተርብ ላለመሆን ሞክራለሁ ማለት ሶሻል ሚዲያ አጠፋለሁ ስልኬንም አጠፋለሁ ሞር ሳልረበሽ የማጥናበት ታይም ነው ታይም እና ማንኛውም ተማሪ መልካም እዚህ ጋር አንተም የጠቀስከው ምንድነው በምታጠናበት ሰዓት ሀሳብህን ከሚከፋፍል ነገር ራስህን ትቆጥባለህ ሶሻል ሚዲያም ታቆማለህ ማለት ነው በሰዓቱ ላይ በምታጠናበት ሰዓት በጣም አሪፍ ነው ብዙ ተማሪ በዚህ አጋጣሚ ልጠይቅ የምፈልገው ብዙ ተማሪ ያጠናል ግን ፈተና ላይ ውጤታማ በሆነ መንገድ አይሰሩም እና ያጠኑትን አንተ ለምሳሌ ታጠናለህ ይሄን ያክል ሰዓትን ተጠቀማለህ የፈተና ቀንስ እንደዚሁስ ከሌሊት ደስ ተጠቀማለህ ፈተና ስትፈተንስ እንዴት ነው ጥያቄዎችን የምትሰራው እርጋታህ ምንድነው የሚመስለው እስኪ ለሌሎች ተማሪ ብታካፍለን ኦኬ አ መጀመሪያ እንዴ ላይ ማለት የፈተና እና አንድ ቀን ሲቀር ነው ብዙ ጊዜ አመሽ ነበርና እና የሆነ ጊዜ ተረዳቱ ነው ላይክ ፈተና ክላስ ከገባው ነው በጣም ይደክመኝና ምን መሳተይ ለብይ ታይቆች ስታሉ እና ያ ነገር ሲገባኝ ነው ይሄ ነገር ይቀየርኩት ነው ማለት በተቻለኝ አክል ለላይክ ፈተና ግን ለንገርኩ ግን ለምጥ ሞክራለሁ ነው እዚህ ሶስት ሰዓት ምን አራት ሰዓት አክል ያ ትንሽ አይምሮ ረፍት ማድረግ ስላለበት ማለት ነው እና ተረፍ ለመውሰድ ሞክራለሁ የፈተና ጊዜ ደግሞ ምንድነው ላይክ በተቻለኝ የማደርገው ፈተና ስሰራ ሱሉ ለሚጨረስ ሞክር እና ትንሽ ጊዜ አስተረፌ ከልሰ እንደገና ትንሽ ተዛ እንደሚሰራቸው ማለት ቺት አደርገዋለሁ ማለት ነው። ኦልሞስት ያው ማለት ኦሪዮን ነገር የምንጠቀሙ መልካም መልካም ጥሩ እሺ ቲዮሪና ሂሳብ ለከ ትምህርቶችን እንዴት ነው መታጠናው እስኪ እነዚህን ይየራሳቸውን ያጠናን ዘዴ ሊኖራቸው ይችላል ያንተን ብትነግረንና ተማሪዎች የነ ትምህርት ቢያገኙበት በያስብበይ ነው መጠይቀ ቲዮሪና ከሳብጀክቶችንና ካልኩሌሽን ሳብጀክቶች እንዴት አረጋህ ነው መታጠናው ኦኬ ላይክ ቲዮሪ ሳብጀክቶች ለምሳሌ እንደ ባዮሎጂ ሲቪክ ኬሚስትሪ የመሳሰሉት ሞር ማለት ወሰነ ታይም ይፈልጋሉ ከዛም ባለፈ ግን እኔ ማረገው ለእንግሊዝ ሰጥቼ ኮንሰፕቱን ለመያዝ ነው ሞክረው ከመሻም ጋር ይልቅ ማለት ነው ባይ ለረጅም ጊዜ ለማቆይ ስለሚቆይ ማለት ነው ኮንሰፕት ያለ ነገር እና መጀመሪያ ላይክ ቴክስት ቡክን አነበርለኝ ከዛ በኋላ ሪፍረንስ ቡኮች ተጠቅሜ እና ጥያቄ ምናምን ሰራለኝ በየቶፒክ ላይ ማለት ነው። እሺ ቀጥሎ ደግሞ በማነብ ሰዓት ማስታወሻ አለኝ በየቶፒኩ እነዚህ የሂሳብ ለክቸሩ ሳብጀክቶች ላይ ደግሞ ኦልሞስት ያው ማለት ደስ ተመሳሳይ ነገር ነው ተቀሙ ለየት የሚያደርገው ነገር ኦልሞስት ማትና ፊዚክስ ብዙ ኤክሰርሳይዝ ይፈልጋሉ ከድሮውን ኤክሰርሳይዝ ነው ብዙ ጊዜ መልካም እሺ እዚህ ጋር አንድ ጊዜ አንድ ነገርም ጠይቀ እኔም ካሳለፍኩት ላይ ከብዙ ተማሪዎችም ከማየው አንጻር ጥያቄ ስትሰራ ተሎ መልስ ታያለክ ወይስ እንዴት ነው ጥያቄዎችን ከመከርኩ በኋላ ነው መልስ የምታየው ወይስ እንዴት ነው እስኪ ካልኩሌሽን ስታጠና ያንተ ኤግዛምፕሎችን ስትሰራ የሆነ ትንሽ ሞክረን ቢንዳለ ወደ መልስ ትሄዳለ ወይስ በራስ መንገድ ለመስራት ትሞክራለህ ትልቅ ተጽኖ ሰላለው እስኪ ያንተን ተሞክሮ ብታብራራው ኦኬ አሁን ለከኔ መጀመሪያ ሳጠና ኤግዛምፕሎችን ያለው አሰራሮቹ ምናምን ማለት ነው። ከዛ የተወሰነ ካርድ በኋላ ከዛ ሌላ ጥያቄ አውጥቼ በራሴ ለመስራት ነው የምሞክረው ማለት ከሰራው አንዲስ ሙሉ ሰራና ከዛ መጨረሻ ደግሞ ቼክ አድርጌ ራሴን አስተማራለሁ ምንም ነገር አልተቀበለኝም ብዙ ጊዜ። መልካም እሺ የጥናት ፕሮግራም ከስ እንዴት ነው ምን ማለት ነው በቀን ምን ያክል ሳብጀክቶችን ነው የምታጠናው ለምሳሌ እስከ 11 ሰዓት ወይስ እስከ 10 ሰዓት ትምህርት ቤት መጥቆይ ከሆነ
ከገባክ ያው አንድ ሰዓት ተኝታ አንድ ሰዓት እንደምትነሳ ነግረህናል። ከአንድ ሰዓት እስከ 9 ሰዓት ስትቆይ አንድ ሳብጀክት ነው የምታጠናው ወይስ የተለያዩ ሳብጀክቶችን ነው የምታጠናው? እንዴት አድርገህ ነው ሳምንቱን የምታብቃቃቸው ሳብጀክቶችን? ኦኬ አኔ አም ፕላን ሳውታ ኦልሞስት ያን ቱነ ትምህርት በአንድ ቀን ውስጥ አርት ማከተው ምን ማለት ይፈልገኝ ነው? ለምሳሌ በአንድ ሳምንት ውስጥ ሰባቱን ማለት ሁሉንም ሳብጀክቶች አካትታቸዋለሁ። ሁሉንም አካትቼ በአንድ ቀን አምስት ሳብጀክት ሞር ፎከስ ሆኜ ነው የማነበው ማለት ነው። ኦልሞስት ያው ማለት ለምንድን የመረጥኩት የተለያየ ሳብጀክት ማለት ስታነብ ኦልሞስት ሀሳብ አንዳንድ ይበታተናል ምናምን እሺ፣ እዚህ ጋር እኔ አንድ ነገር ቻሌንጅ ማደረግህ፣ ለምሳሌ ካልኩሌሽን ነክ ነገር እያጠናህ ነው እንበልና የሆነ ሰዓት ብዙ ረጅም ካጠናህ በኋላ የሆነ ከባድ ኤግዛምፕል ቢደርስብህ ወይ ደግሞ የሆነ ያልገባህ ነገር ቢከሰት እንዴት አድርገህ ነው አልፈህ እሱ ቀጥለህ የምታጠናው? እንዴት ነው እስኪ ይሄን ነገር። ኦኬ፣ ማለት እኔ ብዙ ጊዜ ማረገው የሆነ ከባድ ኤግዛምፕል ማለት የሚፈትኑ ጥያቄዎች ሲኖሩ ጽፋቸውና ትምህርት ቤት ሄጄ ከጓደኞች ጋር እናወራበታለን። እንዲሁም ደግሞ አስተማሪዎች ናም ጠይቃለሁ። ወር እንደዛ ማለት ነው። ኦኬ፣ ማለት አሁን ማታ እያጠናህ ነው እንበል እና ልክ 6-7 ሰዓት አካባቢ ሲደርስ የሆነ ቦታ ላይ ከበደ ቀጥለ ያንን ሳብጀክት አንድ ሳብጀክት ነው ማጠናው ስላልክ ምንድን ነው የምታረገው? ቪዲዮዎችን ነው የምትጠቀመው ወይስ ምንድን ነው? እንዴት አድርገህ ነው ያን ቦታ አልፈክ ደግሞ የምታጠናው? ኦኬ፣ አልገባኝ ማለት ላይክ እንደዚህ ቀን ከባድ ጥያቄዎች አካባቢ ሲኖሩ ብዙ ጊዜ ሪሰርች አደርጋለሁኝ። ማለት እንዴት እንደሚሰራ ምናምን አንዳንድ ጊዜም ያው ቪዲዮዎችን የማይበት ታይም አለ ማለት ጥያቄዎች እንዴት እንደሚሰሩ ምናምን እንደዛ ትጠቀማለሁ። መልካም፣ በጣም ቆንጆ ነው። አሁን ደግሞ ወደ ቀጣይ ጥያቄ ሳልፍ አሁን ለኢንተራንስ አንድ ወር ምናምን የቀረው ማክሲመም አንድ ወር መሰለኝ የቀረው እና በዚች አንድ ወር አንተ እንዴት ነው የምትጠቀመው ጊዜህን? አጥንተ ጨርሰሃል? ከዚች በኋላ ያለችውን አንድ ወር እንዴት ነው የምትጠቀመው? ሌሎች ተማሪዎች እቺን አንድ ወር እንዴት ቢጠቀሙ ትመክራለህ? ከዚህ ጋር አያይዘህ ሪቪዥን እንዴት ሪቫይዝ እንዴት እንደሚያደርጉ ብትጠቅስልኝ፣ ካልኩሌሽን የሆኑ ሳብጀክቶችንም ቲዮሪ የሆኑ ሳብጀክቶችንም እንዴት አድርገው ሪቫይዝ እያደረጉ እንዴት እያደረጉ ጥያቄ መስራት እንዳለባቸው ያንተን እያረክ ያለሆን ለማድረግ አቀድ ከሆነ ብታካፍለን ደስ ይለኛል። ልደት ማለት እኔ ከዘጠነኛ ክፍል ጀምሮ ሾርት ኖት አውጣ ነበረ እና በእያንዳንዱ ቶፒክ ላይ ኦርሞ ዘጠነኛ ክፍል ያሉ 10ኛ ክፍል ማትሪክ እያወጣ ነበረ። እዛን ማትሪክ ሲቀር ኦልሞስት 12ኛ ፈተና ስ ነው ማይቀር ብዬ ከዛ ጀምሮ አወጣ ነበር እና አሁን እኔ እየጠቀመኝ ያለው ነገር እሱ ነው። ማለት ወደ አራት መንደሾች ጥሩ ለመከለስ በጣም እሱ ነገር ይረዳኛል። አሁን ሌሎችም ማለት ሌሎች ተማሪዎች እነዚህ ማስታወሻ ቢኖራቸው አርጎ ከሆነ ጽፎ ከሆነ እሱን እያነበቡ ከስር ከስር ጥያቄው ቢሰሩ እና ጥሩ ጥሩ ወደ ኋላ ተመልሶ ሪቪዥን ያደርጉ ብዬ አስባለሁ። ወይም ደግሞ ማስታወሻ የሌላቸው ከሆኑ ደግሞ የተለያዩ ሾርት ኖቶች ማለት ይኖራሉ ወይ ኦንላይን ይኖራሉ። ኦልሞስት እነሱ ማግኘት የሚችሉ ከሆነ ወይ ደግሞ ጋይድ መጽሐፎች አለ አለ አንደር አንደር አድርጎ የሚያስቀምጡ ማለት ከእነሱ ላይም ትሩ ብሎ በዚህ ባለቸው አጭር ታይም ላይ ሪቫይዝ አድርገው ለፈተና መዘጋጀት የሚችሉ ጥሩ ነው ያስባለሁ። ሌላ ደግሞ አሁን ኦልሞስት አንድ ወር አካባቢ ይቀረችን እና እቺ ታይም ላይ አሁን በአብዛኛው ጥያቄ ማለት መስራት ያለብን ታይም ነው ማለት ያው እኔ የማደርገው አሁን ማይቀሩኝም ወይ ተብሬ ያረኳቸው ሳብጀክቶች እያነበርኩኝ ከስር ከስር ሞር ደግሞ ጥያቄ እየሰራሁኝ ነው የማልፈው። መልካ እና በቃ አጫጭር ሾርት ኖች ካሉ እነሱን እያዩ ጥያቄ እንዲሰሩ ነው የምትመክረው ማለት ነው። መጽሐፍቶች ስታነብ ምንድን ነው የምትጠቀመው? በተለይ አሁን ለ11ኛ ክፍል ተማሪዎች አሁን 11ኛ ለሚማሩ ተማሪዎች ይሆናቸዋል ብዬ አስባለሁ። ምክንያቱም 12ኞች አሁን የምትጠቅሳቸው መጽሐፍቶች ሙሉ በሙሉ ለማንበብ ጊዜ ላይኖር ይችላል። ምን አይነት ሪፈረንስ መጽሐፍቶችን ነበር ስትጠቀም የነበረው? ለምሳሌ አፕቲቲዩድ፣ ፊዚክስ፣ ማትስ እንዲሁም ደግሞ ሲቪክስ፣ ባዮሎጂ እነዚህ አይነት ነገሮች ምን ነበር ስትጠቀም የነበረው? እስኪ አጋዥ መጽሐፍቶችን ማለት ነው። አፕቲቲዩድ ኤክስትሪም ነበር የምጠቀመው። አንዳንዴም ፋን አፕቲቲዩድ እጠቀማለሁ። ማትስ ደግሞ ሞር
ኪ ማቴማቲክስ እና ሮያል ማቴማቲክስ እና ተጠቀማለሁ። ኬሚስትሪ እንደው ዳገኝነት እና ቢጠቀሙት የምለው ኬሚስትሪ የሚያገኙ ከሆነ ሞር ካም ከገበያ ላይ ትንሽ ከፍተኛ ስመጣ እና ኬሚስትሪውን እንትን አለክ? በፒዲኤፍ አለክ? ኬሚስትሪውን ኬሚስትሪውን መልካም እሺ ሌሎችንስ? እሺ ፊዚክስ ደግሞ ያው ኤክስትሪም ፊዚክስ ያው ጥሩ መጽሐፍ ነው ወይም ደግሞ ሰርቬይ ኮሌጅ ፊዚክስ እሱንም ቢጠቀሙት ቆንጆ መጽሐፍ ነው። ሞር ኮንሰምት ለመረዳት ጥሩ መጽሐፍ ነው ብዬ አስባለሁ። ያው ለኢንትራንስ ለመዘጋጀት ይጠቅማል። ኦልሞስት ከአንድ አመት አንድ ሁለት ጥያቄ ጥራል። ከዛ ላይ አይጠፋበትም ብዬ አስባለሁ። ማለት ብዙ ጊዜም አይችበታሉ። መልካም። ስለዚህ መጽሐፉንም ለመጉት ጥሩ መጽሐፍ ነው። መልካም መጻፉንም ሰላላክልኝ እንትን አደርግላችኋለሁ ቴሌግራም ላይ ፖስት አደርግላችኋለሁ መጻፉን ሲቪክስሳ ሲቪክስ ኤክስትሪም ነው ተቀመው እና ሞርገን ማ ሲቪክስ ሪ ቴክስት ቡክን ተረባን ባለው ሌላ ባዮሎጂ ረስቻለሁ ያው ባዮሎጂ ምን ግዴ ኤክስትሪም ነው ተቀመው መልካም ያው እንግዲህ እንደምትናገረው ሰፋ አድርገህ እያነበብክ እንዳለ ያስታውቃል በደንብ እንደዛ አድርገህም እያነበብህ እንደመጣ ነው የሚያስታውቀው እነዚህ ሁሉ ግን ያው ቴክስት ቡክ ካነበብክ በኋላ ነው እነዚህ የምትጠቀመው ወይስ ቴክስት ቡክ አታነበብም እስኪ ለተማሪዎች ግልጽ እንዲሆን ስለፈለግኩ ነው ኦኬ አሁን መጀመሪያ ላይ ቴክስት ቡክ ነው የማነበው ከዛ በኋላ ነው ሪፈረንስ የምጠቀመው ጥያቄ ለመስራት እና አንዳንድ ደግሞ ያልገቡኝ ፓርት ላይ ከሪፈረንስ መጽሐፎች ላይ ለማንበብ ነው የምጠቀማቸው። መልካም በጣም አመሰግናለሁ። አሁን ደግሞ ወደ 11ኛ ክፍል ተማሪዎች ላልፈ ነው። አሁን ከ11ኛ ወደ 12ኛ ለሚያልፉ ተማሪዎች ባንተ ጊዜ 11 ተምረህ ክረምት ላይ ወይም ደግሞ ረፍት ላይ እንዴት ያረክ ነው ያሳለፍከው የነበረው? አሁንስ ተማሪዎች እንዴት አድርገው ቢያሳልፉ ነው የምትመክረው? ይሄንን ደግሞ ብታብራራለን እስኪ። ኦኬ እኔ ከ11 ወደ 12 ሰዓት በነበረችው ጋፕ ላይ የ9 እና የ10ኛ ክፍል ትምህርት ማለት ሙሉ ለሙሉ አንብቤ ነበር የገባሁት። ኦልሞስት 12ኛ ክፍል ስገባ ማለት ብዙም አልከበደኝም ነበር። ያው የ11ኛ ክፍል እና የ12ኛ ክፍል አንድ ሊያደርግ ነበር እያነበብኩ የነበረው እና አሁንም ቢሆን ለ11ኛ ክፍል ተማሪዎች የምለው እዚች ባለችው ጋፕ ላይ የ9ና 10ኛ ትምህርት ጠንቅቀው አንብቦ ቢጨርሱ እና ከስር ከስሩ ደግሞ ሾርት ኖት ቢያወጡ የሚያነቡት ሾርት ኖት አውጥተው ጨርሰው 12ኛ ክፍል ሲገቡ ወደ ኋላ እየተመለሱ ጥያቄ ብቻ ነው መስራት የሚጠበቅባቸው ማለት ነው። እና 12ኛ ክፍል ስገባ የ12ኛ ክፍል ማጥናት አለብህ እንደገና ደግሞ በተከታታይ ሚድ ቴስት እያለ ፈተናዎችም ስለሚኖሩ ሞር ወደኋላ ተመልሶ ለማንበብ ትንሽ ስለሚገብ እጅ ባለችው ታይም ላይ 9-10 አትሊስት አንብቦ ቢጨርሱ ጥሩ ነው ያስብላል። መልካም እሺ ልደት፣ እዚህ ጋ እኛ የሆነ ፕሮግራም አዘጋጅተንላቸው ነበር። ለምሳሌ አሁን 11ኛ ክፍል ሳብጀክት ላይ 11ኛ ክፍል ትምህርቶች ላይ ያሉት አብዛኞቹ ከ9ኛ ጋር ይመሳሰላሉ። የ12ኛ ላይ ያሉት ደግሞ አብዛኞቹ ከ10ኛ ጋር ይመሳሰላሉ፣ ማይመሳሰሉም ለብቻ አሉና እነዚህ እንዴት አድርገው እንደሚያጠኑ ፕሮግራም አወጥተንላቸዋል። እዚህ ላይ አስተያየት እንድትሰጡ ፈለኩ ነው። የ9ኛን የ10ኛን ክፍል ለምሳሌ የ11ኛ ክፍል ፊዚክስ ሲያነቡ ቬክተርን የሚያጠኑ ከሆነ ልክ እንደጨረሱ 9ኛ ሄደውን ቬክተር ማጥናት ይችላሉ። እንደዚህ ያደረጉ ጊዜያቸውን ሴቭ ማድረግም እንዲችሉ ፕሮግራም አወጥተንላቸው ነበር፣ የሌለውንም ለብቻ። እንዲሁም ደግሞ ልክ 12ኛ ሲገቡ ሙሉ አመቱን ለኢንትራንስ እንዲዘጋጁበት በዚህ 3 ወር ውስጥ የ12ኛን ክፍል ሙሉ በሙሉ 6 ሳብጀክቶችን ክረምት ላይ ልናስተምራቸው አስበናል እና ሙሉ በሙሉ ጨርሰውን 12ኛ የሚገቡት 12ኛ ሲገቡ ክላስ ሲገቡ ክለሳ ነው የሚሆንላቸው። እነሱም አመቱን ሙሉ ለዝግጅት ብቻ ነው የሚጠቀሙበት ማለት ነው። እና ይሄን አቅደናል። አንተ በዚህ ዙሪያ ምን ትላለህ? እስኪ የሚሰማህ ነገር ካለ። አይ ጥሩ ነው፣ የሚደገፍ ሀሳብ ነው እናንተ ያመጣችሁት። ግን ያው ከዚህ ጋር ማያይዘው
አንም የሚለው ነገር ኦልሞስት ያስሮት አክፍልም አንቢያነቡት እና አንብቦ ቢገቡ ነው ጥሩ ነው የሚሆነው። ምክንያቱም እዛ ሲማሩም አዲስ ነገር አይሆንም ሞርም ማለት እንደገና ለማመሩ ጊዜ ፈጅባችሁም ያስባሉ። ግን ከሱ ጋር አያይዘው ከታች ያሉት እንትኖች ሳብጀክቶች ይዘይና 10 11 እቺ ክራምፕላይም ከአብሮ አያይዘው ቢያነቡ ጥሩ ብያስባሉ። መልካም። ያው ሊንክ ያደረጉ የሚመሳሰሉት ዩኒቶች ከሚመሳሰሉት ጋር ያለውን ደግሞ ለብቻ ማለት ነው። በጣም እጅግ አድርጌ አመሰግናለሁ። በመጨረሻ ግን እንዶ በደንብ ጊዜ ውስጥ አንተም እንድታብራራ ብዙ ተማሪዎች እየሰሙ ስለሆነ ያው አንተ ማምጣት የምትፈልገውን ውጤት ግቢም ካንተ የሚጠብቀውን ውጤት አውቃለሁ። እዚህ ጋር እንድትናገር አልፈልግም። ሚዲያ ላይ ማምጣት የፈለከውን በኋላም መስማት ስለምፈልግ ማለት ነው። እኔም ሁሉም ተማሪም ያኔ እንዲሰማ ስለምፈልግ ነው። እኔም አንተ እናውቀዋለን ምን ያክል ውጤት ለማምጣት እየሰራህ እንዳለ። ግን በአጠቃላይ እኔ እንድትናገር የምፈልገው ነገር አንድ ተማሪ አላማ ካለው ጎበዝ ሆናለሁ ካለ መሆን ይችላል ወይ? እስኪ አንተ ምን ትላቸዋለህ ተማሪዎች? ኦኬ ማለት እኔ ከምንም በላይ ማለት የማምንበት አንድ ነገር አለ። ምንድነው ማለት የሰው ልጅ ማንኛውም ሰው ለራሱ የተሰጠ ስጦታ አለ እና ያንን መክሊቱን አውጥቶ መጠቀም ከቻለ ማሳካት አቺቭ ማድረግ የማይችልበት ምክንያት የሚኖር አይመስለኝም። እና ማለት እኔ ማለት ከራስ ከዩትን እንዲራሴ የተረዳሁት እና በፊት እንደውም ማለት እንደዚህ አይነት ተማሪ አልነበረም ማለት እሺ፣ አምስተኛ ስድስተኛ ክፍል አካባቢ ላይ እና ቀስ በቀስ ነው ማለት ሞር ጊዜ ለትምህርት ሰጥቼ ምናምን ማጥናት ሲጀምር ነው ማለት ጊዜ የተሻሻለ ይመጣል። እና ማለት ምንድን ማለት ፈልጌ ነበር አልሞ እስከሰራ ድረስ ያለ ማሳካት የማይችልበት ምክንያት አለ ብዬ አስብ። ምንድነው ማለት ሁሉም ሰው ለየራሱ የተሰጠው መክሊት አለው። ያንን መክሊት አውቶ መጠቀም ከቻለ እና ደግሞ ለዓላማና ለግቡ መሳካት ሲል ማለት ታክሶ የሚሰራ ከሆነ ማሳካት የማይችልበት ምክንያት ይኖራል ብዬ እኔ አልገምትም። መልካም። እንግዲህ ይሄንን ለውጥ ራሴ ላይ እንዳመጣ ረድቶኛል የምትለው በተጨማሪ እስኪ ምናልባት የሳይኮሎጂ መጽሐፍ ሊሆን ይችላል ያነበብከው፣ ልጆች እንዲያነቡት የምትመክረው መጽሐፍ ካለ፣ ስለ ስኬት የሆነ ነገር ተምሬበታለሁ ብለህ የምታስበው መጽሐፍ ካለ? እኔ ያነቡት የምለው የፓውሎ ኮይሎ ዘ አልኬሚስት የሚለው መጽሐፍ ማለት ጥሩ መጽሐፍ ነው። እኔም ከዚህ በፊት አነብያለሁ እና ቢያነቡት ጥሩ ነው ብዬ አስባለሁ። መልካም። እሺ፣ እኔም አንብቤ ያለው መጽሐፉን በጣም ቆንጆ መጽሐፍ ነው። በጣም ብዙ ነገር ተምሬበታለሁ። እንግዲህ ልደት፣ እዚህ ድረስ መጥተህ ሀሳብህን ስላካፈልከኝ ለሌሎች ተማሪዎችም ልምድህን ስላካፈልክ እጅግ አድርጌ አመሰግናለሁ። ቆንጆ ውጤት አምጥተህ እንደምንገናኝ ተስፋ አደርጋለሁ። ምናልባት ፈተና ከጨረስክ በኋላ ድንቅ ተማሪዎች ፕሮግራም አለን። እንግዲህ አንተ ፕሮግራም እንደምታወጣ አውቃለሁ፣ እንደምትችል አውቃለሁ እና የጥናት ፕሮግራም እንዴት አድርገህ እንደምታወጣ እንዴት አድርገህ አሬንጅ እንደምታረጋቸው እንዴት አድርገህ አሬንጅ እንደምታረጋቸው ኦርጋናይዝ እንዴት እንደምታረጋቸው በዛ ላይ የምታቀርብልን ይሆናል ማለት ነው። ትችላለህ? ቃል ትገባለህ? ከኢንትራንስ በኋላ ማለት ነው። እሺ፣ እጅግ አድርጌ አመሰግናለሁ። ቆንጆ ውጤት አምጥተህ ተስፋ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ ልደቴ።